ከዛሬ 5000 ዓመታት በፊት ታላቋ ኢትዮጵያ ባንዲት ጠቢብና ጀግና ንግስት ተመራ ነበር። ዝናዋ በዓለም ደረጃ የናኘው እቺ ንግስት ንግስት አማኒሬናስ ትባላለች። ታዲያ ጣሊያን ለመጀመሪያ ጊዜ ኢትዮጵያን የወረረችው ከ5000 ዓመታት በፊት ሲሆን የሽንፈትና ውርደት ጽዋን ያጣጠመችውም በጀግኒቷ ንግስት አማኒሬናስ ነበር። በ27 ዓመተ ዓለም አካባቢ የሮማው ንጉስ አውጉስቶስ ቄሳር ግዛቱን በማስፋፋት የአረብ ሀገራትንና ንግስት ክሊዮፓትራን በሞት የተነጠቀችውን ግብጽን በመውረር የራሱ ግዛት ካደረገ በኋላ በግብጽ የራሱን መሪ በመሾም 15000 ወታደሮችን ያሰፍራል። ከዚያም በመቀጠል ግዛቱን ወደ ሱዳንና ኢትዮጵያ ማስፋፋት በማሰብ ለኩሽ መንግስት ደብዳቤ ይልካል። በዘመኑ ኢትዮጵያ ኑቢያ ተብላ የምትጠራ ሲሆን በወቅቱ ኑቢያን የሚያስተዳድረው የኩሽ ስርወ መንግስት ግዛት መላ ምስራቅ አፍሪካን ይሸፍን ነበር። ኢትዮጵያ፣ ሱዳን፣ ኤርትራ፣ ጅቡቲና ሶማሊያ የኩሽ ስርወ መንግስት ግዛት አካል ሲሆኑ የነገስታቱ ዋና መቀመጫ ደግሞ በሱዳን የሚገኙት ሁለት ታሪካዊ ከተሞች ነበሩ። ከተሞቹም ሜሮይና ናፓታ ይባላሉ። የሮማው ንጉስ አውጉስቶስ ቄሳር ግብጽን ከወረረና የሮማ ግዛት ካደረጋት በኋላ ጋይዮስ ቆርኔሎስ ጋላስ የተባለ ሰው መሪ አድርጎ በመሾም የግዛት ማስፋፋት ስራውን እንዲያጠናክር ባዘዘው መሰረት ጥቂት የኑቢያ ግዛቶችን በመውረር ድሉን አከበረ። ከዚያ በኋላ ነበር ቄሳር ለኩሽ ነገስታት ደብዳቤ ላከው። የላከው ደብዳቤም ከውጫሌ ስምምነት ጋር ተመሳሳይ ነበር። ከዛሬ ጀምሮ ኑቢያ የታላቋ ሮማ ግዛት ናት የሚል ነበር ደብዳቤው። ይህ ደብዳቤ በኑቢያ ነገስታትና ህዝብ ዘንድ ትልቅ ቁጣን ቀሰቀሰ። ኑቢያ እንደ ወርቅ፣ የዞን ጥርስና ጣን የመሳሰሉ ሀብቶች የበለጸገች ምድር መሆኗና የአባይ ወንዝ ምንጭ መሆኗ ለሮማው ንጉስ አውጉስቶስ ቄሳር የሚያጓጓ ብቻ ሳይሆን ከመቼው ደርሼ በበላው ያሰኛል። የሮማው ንጉስ አውጉስቶስ ቄሳር በወረራቸው ግብጽና ጥቂት የኑቢያ ከተሞች ላይ ትልቅ ግብር በመጫን ህዝቡ ማማረር ጀመረ። ታዲያ በዚህ ወቅት የኑቢያ ንግስት የነበረችው ጀግኒቷና የአመራር ክህሎቷ የምትታወቀው ንግስት አማኒሬናስ ነበረች። የሮማን መንግስት ወደ አፍሪካ መስፋፋትና በግብጽ ህዝብ ላይ በተጣለው ከፍተኛ ግብር የህዝቡ መሰቃየት ያስቆጣት ንግስት አማኒሬናስ ወታደሮቿን በመምራት በ24 ዓመተ ዓለም ወራሪውን የንጉስ አውጉስቶስ ቄሳር ወታደሮች አይቀጡ ቅጣት በመቅጣት ከወረራቸው የኑቢያ ግዛት አጸዳቻቸው። በጦርነቱ ከፍተኛ ቁጥር ያላቸው የሮማ ወታደሮች የሞቱ ሲሆን በሺዎች የሚቆጠሩት ደግሞ ተማርኳል። ከጦርነቱ ድል በኋላ ንግስት አማኒሬናስ በቀጥታ ለሮማው ንጉስ አውጉስቶስ ቄሳር ደብዳቤ በመላክ የሰላም አማራጭን እንዲቀበልና በግብጽና ኑቢያ ላይ ጣለውን ከፍተኛ ግብር እንዲያነሳ የሀገሯንና የመንግስቷን አቋም አሳወቀች። ሆኖም ግን የደረሰበት ሽንፈትና ውርደት ያንገበገበው ንጉስ አውጉስቶስ ቄሳር የሰላም አማራጩን አልቀበልም በማለት ለዳግም ወረራና ብቀላ ፔትሮኒየስ በሚባል ሰው የሚመራ 10000 ወታደሮችን ወደ ኑቢያ ላከ። በዚህም መሰረት የሮማ ወታደሮች የኑቢያ ዋና ከተማ በሆነችው ናፓታ ላይ ወረራ በመፈጸም ከፍተኛ ጉዳት አደረሱ። ከተማዋን በመዝረፍና በማውደም እንዲሁም ብዙ ሰዎችን በባርነት ወደ ግብጽ አሌክሳንድሪያ ከተማ ወሰዱ። በዚህ የተቆጣችው ንግስት አማኒሬናስ 30000 ወታደሮችን እየመራች የአውጉስቶስ ቄሳርን ጦር መውጋት ጀመረች። በጦርነቱ ላይ አንድ አይኗን ብታጣም ቁስሏን በጨርቅ በማሰር ጦሯን እየመራች በጊዜ የዓለማችን ኃያል የሚባለውን የሮም ንጉስ አውጉስቶስ ቄሳርን አሸነፈች። በመጨረሻም የሰላም አማራጭ አልቀበልም ያለው አውጉስቶስ ቄሳር በ21 ዓመተ ዓለም ሽንፈቱን
በማመን ሳይወድ በግዱ ከንግስ አማኔሬናስ ጋር ስምምነት ፈጸመ። ይህ ስምምነት በአለማችን ላይ በሀገራት መካከል ከተደረጉ ረጅም ስምምነቶች መካከል አንዱ ሲሆን፣ በዚህ የ300 ዓመታት ስምምነት መሰረት ንጉስ ቄሳር ኑቢያንና ግብጽን ላለመውረር ወደ አፍሪካ የሚያደርገውን መስፋፋት ለማቆምና በህዝቡ ላይ የጣላውን ግብርም ለማንሳት ቃል በመግባት ስምምነት ፈረመ። ከዚህ ስምምነት በኋላ ንግስት አማኔሬናስ ግዛቷን በማስከበርና ግብጽንም ከባርነት በማላቀቅ በቀይ ባህር ላይ የሚደረገውን ንግድ በጤናማ ሁኔታ ያስኬደች ሀገሯን ለ30 አመታት ማለትም ከ10 እስከ 40 አመት ዓለም በብቃት ያስተዳደረች እንስት ንግስት ናት። ከ25 እስከ 22 ዓመት ዓለም ለ3 ዓመታት በቆየው በዚህ ላስጨራሽ ጦርነት ንግስት አማኔሬናስ የሀገሯን ነጻነት ያላስደፈረች ጀግናችን ስትሆን፣ በጦርነቱም ብዙ ዋጋን ከፍላለች። በጦርነቱ አንድ አይኗን ብቻ አይደለም ያጣችው፣ ከጎኗ ሆኖ ሲዋጋ የነበረውን ልጇን ልዑል አኪኒዳድንም አጥታለች። ይህ ሁሉ ለሀገር የተከፈለ ዋጋ ነው። የንግስት አማኔሬናስ ታሪክ ለሁሉም የሀገራችን ሴቶች አርአያ የሚሆንና ለሁላችንም አስተማሪ የሆነ ገድል ነው።